እያየነው ያለ ዛ ማጥፋት ነው። እየተካሄደ ያለው ዲፎረስቴሽን ነው። ነገ የሚቀጥልም ዲዘርቲፊኬሽን ነው። እውነቱን ለመናገር ሄደን እንዴት እንደተተከለ እንዴት እንደደረሰ እኛ ባንኖርም ታሪክ እንሰራለን። ኑግ በቆሎ ዳቦ ቆሎ ዳቦ በቀን የተሸክሞ ሁለት ሳምንት ሶስት ሳምንት ነው መጥቶ የተከለው። ደንበጫና ደንበጫ አካባቢዎች ላይ የዝናብ መፈጠሪያና የጉም መፈጠሪያው ሰቀለ ማርያም ላይ ነው። ዛሬ ግን እሱ እየሆነ አይደለም፣ መልሶ እየለማ አይደለም። አሁን 56.6 ሄክታር መሬት ተሸፍናል። የለም ውሸት ነው። ለምንድን ነው ማህበረሰቡን የምንዋሸው? የህዝብ ሀብት ነው፣ ማህበረሰቡን እየዋሸነው ነው። እውነቱን ለመናገር ከዚህ በኋላ ከሁለትና ሶስት ዓመት በኋላ በዚህ ኩል ጎድበር በታች ኩል ሰንሰር ይገኛሉ። የማህበረሰቡ ወርፍ ነው የሚበላው። ለጥቅም የደረሰው ደን የደን ሀብት ለጥቅም አይዋል አይቆረጥ እያልን አይደለም፣ ግን መቁረጥ ነው እንጂ ተቋሙ የሚያውቅ መልሶ መተካት አያውቅም። በቆረጠው ልስ ሪከቨር እያደረገ አይደለም። መንግስታዊ ተቋም ነው ወይ? መንግስታዊ ተቋም ከሆነ ለምንድን ነው ሲሸጥ የወረዳ አስተዳዳሪ ውስጥ ግብር የደን ግብር ያውስ ለምን ያውቅ? ወረዳውን እያራቁት ነው ነው በተደጋጋሚ ስተው ነበረ። አልተሸፈነም ብለን እዛ ቁጭ ብለን ስንገመግም ይሄን ያክል ሸፈነናል። እናንተ ያያችሁት ይሄ ኮፒስ አለው መልሶ ያቀጠቅጣል ብላችሁ ነበር። የለም፣ ከሳይንስ አንጻር 40 ዓመትና ከ40 ዓመት በላይ የሆነው ዛፍ ኮፒስ የለውም ብለናችሁ ነበረ። ዛሬም ባይናችሁ አያችሁ መጠ እንደነገረን የቀረ እኪ እንደ ወደ ኋላ ደን ካየ ነው ይሄ ደን ኢንተርፕራይዝ ያን አካባቢ ከመያዙ በፊት እውነት ስርቆ ነበር ወይ? እንዲህ አንድ ዛፍ ስከታው ሲቆረጥ እኮ አይደለም ዘበኞች የአካባቢው ማህበረሰብ አሳድዶ ነበር የሚይዘው። የአካባቢ ማህበረሰብ የከሌን የሸጠው ብሎ ኢንፎርሜሽን ሰጥ ነበረ። አሁን ይህ አለ? የለም፣ ዘበኛው ራሱ እየሰረቀ ያለ። ለምን? ደን ኢንተርፕራይዝ ዘረፈን፣ ደን ኢንተርፕራይዝ ወሰደው፣ እኛም አብረን እንጠቀም ሳይወስደው የሚል አመለካከት በማህበረሰቡ ዘንድ እንዳለ እውነቱ ልንገራችሁ። ሲቆረጥ እንጂ ሲተከል፣ ሲቆረጥ እንጂ ሲሸጥ እንጂ ሲለማ አላየሁ። ወደ በረሃማነት ሲቀየር ነው እንጂ አካባቢ ሲለማ አላየሁ። ለዚያ ነው ማህበረሰቡ አብረን እንዝረፍ፣ አብረን እንስረቅ፣ አብረን እንቁረጥ በሚል እየተቀራመተው ያለ። እስቲ ባኒ ሞት አሁን ዛሬ በወር 1000 ብር የትኛው ዘበኛ ነው ቁጭ ብሎ የሚጠብቅ? ከተማ ቢመጣ እኮ በሶስት ቀንና በአራት ቀን የቀን ስራ የሚሰራው ስራ ነው። በቀን 250-300 ብር የቀን ስራ እየተሰራ 1000 ብር በተደጋጋሚ ስተነዋል። ይህን ጥያቄ ዘበኞች በተደጋጋሚ ስተነዋል። ይህን ጥያቄ እኛ ከሌባ ጋር ነው የምንውለው፣ እኛ እየተደበደብን ነው፣ ደሞዝ አነሰን እያሉ እኮ በመድረክ ላይ አንስተውታል። ጥናት ይጠናል። ሌላውም አካባቢ እንደዚህ ነው። የተለያየ ምክንያት ተመሰጧቸው። ስለዚህ በአንድ የሚከፈላቸው ክፍያ በቂ አይደለም። በቂ ባለመሆኑም በትክክለኛ እየጠበቁ አይደለም። እነሱም ከመጠበቅ ይልቁን እስከ ዝርፊያ ራሳቸውን አላለቀቁም። በተደጋጋሚ ነግራቸዋል። ነገም ይህ ካልተስተካከለ እልባት ያገኛል የሚል የእኔ ሀሳብ የለኝም። ከዛ ባለፈ አሁን ደን ኢንተርፕራይዝ በአካባቢው ማህበራዊ ጥቅም ይሰጣል ብላችሁ ለማህበረሰቡ ከሚሰጠው ጥቅም አንስታችኋል። አሁን ሳር በነጻ አሁን ዛሬ ላይ ባለበት ላይ ሳር በነጻ ተብሎ የሚወራበት ነው። ታጭሮ ከቴንቲጌሪ ሲስተም የለም። ስለዚህ ልቅቅጦች ነው ያለ። ይሄ ልቅቅጦች እናንተ ደግሞ እንደ ጥሩ ሁኔታ አነሳችሁ ፕሬዘንት አደረጋችሁት። ሳር ለአካባቢ ይጠቀማል። እውነታው ተከላክላላችሁ፣ በበረጋው ያጠፈዋል። ተተከለ የተባሉት እኮ ጠቅላላ ጽሮች ካላልከናታቸው ተበልቶ አየናቸው አይደለ? እሺ ጽድቅ ከተበላ በኋላ ተመልሶ ያድጋል? ተመልሶ ጥቅም ይሰጣል? እሺ ይሄን ያክል ሚሊዮን ብር እየተሸጠ ቢታጠር ምን ችግር አለው? ዙሪያውን ቢታጠር ተሸጠ፣ ተመልሶ ይልማ ከተባለ፣ ተመልሶ መንግስትን ማህበረሰቡ የሚጠቀምበት ከተባለ በሽቦ መልሶ ማጠርና መጠበቅ እንዴት አይቻልም? ገንዘብ አልጠፋ ተሽጦበታል። ግን እንደ ጠ መልካም ነገር ሳር ለማህበረሰቡ እንሰጣለን። ያው ልቅግጦች ነው እየተበላ ነው። ከስድስት ሴንቲሜትር በታች ለማህበረሰቡ ማገሩ አሁን በእናንተ መጥቁን ከስድስት ሴንቲሜትር በታች ያለው ይደርሳል? አይደለም። ማህበረሰቡ እኮ አብሮ ነው የሚውለው። ቅጮና ቅጠል ነው እየተከፋፈለ ያለ። ስድስት ሴንቲሜትር አይደለም እስከ ሶስት ሴንቲሜትር ተመልምላ ነው እየተጫነች ያለች። እሱንስ እየተከታተላችሁት እናንተ የእናንተ ባለሙያዎች እስከ ስድስት ሴንቲሜትር በታች ያለው ለማህበረሰቡ ይደርሳሉ? ቅጠልና ላይ ጭፍጫፊ ቁጮ ነው እንጂ የሚደርሰው ይናገራሉ፣ ይነግሩናል። እሱንም ቀጣይ ከማህበረሰቡ ጋር ሌላ እንትን እንዳይነሳ ክትትል ቁጥጥር ማድረግ መቻል ያለብን ይመስለኛል። እናንተ ሚና ጠንክራችሁ ብትይዙ የሚል ነገር ነው ያለኝ። አሁን ደኑ እስከሚተከል ድረስ አሁን ያለው ለሌሎች ማህበራዊ ጥቅሞች አሉት ተባለ። አሁን ደኑ እስከሚተከልና እስከሚያደግ ማህበራዊ ጥቅም የትኛው ማህበራዊ ጥቅም ይደርስ? ማህበራዊ ጥቅም ሳይሆን እኔ ሌላ ዲስትራክሽን ነው ያለው፣ ለሌላ ለጎርፍ ነው እየተበላን ያለ እንጂ ለምንም ማህበራዊ ጥቅም እየሰጠ አይደለም። ደኑ ተቆርጦ እስከሚተከል እስከሚለማ ድረስ ለምን ማህበራዊ ጥቅም ነው የሚሰጥ? ፕሬዘንት ሲደረግ ቅድም እየገረመኝ ነበር። እኛ ማናውቀው ማህበራዊ ጥቅም ምንድን ነው? ደኑ ስለተቆረጠ የምናገኘው ጥቅም
ለከብት መርቀጫና ሙያ ይሆናል ከተባለ መልካም ነገር ነው። ያው እንደንት ከወሰን ነው ግን ደግሞ መልካም ሳይሆን ጥፋት ነው። አንድ አንድ አልፎ አልፎ ኮፒስ የሚያደርግ ለጋ ባርዛፍ ካለን እየተገነጠላያችሁት አልፎ አልፎ ለጋ ለጋው የተቆረጠው ባርዛፍ ኮፒስ አለው ግን ከብት ገነጠረው ጥሎታል። ከተቆረጠ በኋላ እንኳን አልተነሳን ባርዛፍ ሁለት አመት ሶስት አመት አልፎታል። እሺ ኮፒስም ካወጣ በኋላ ከተተከለም በኋላ መልሶ እንደገና ያ ባለሀብት ወቅቱ ካላወጣው መልሶ ሲያወጣው አሁንስ ሌላ ዲስትራክሽን አይደል የሚፈጠረው? የሸጣችሁትን ባርዛፍስ ወይም ጽድስ በወቅቱ እንዳይወጣ ለምን ነው የማታደርጉ? መልሶ ሊያወጣ ሲል ኮፒሱን እየገነጠረ ነው የሚጥለው። እና የክትትልም የቆጠረው ችግር እንዳለ እኔ የሚሰማኝ ነገር አለ የሚል ነገር አለኝ። መልሶ ለመተካት ከችጌ ማፍራት ጋር እየተቀለደ ነው ያለው። ከዚህ ቀደም በጣም አንስተነው እዛ ዱር ውስጥ ቁጭ ብለን ስንወያይ ችግኝ እንዲያውም አጠንክሮ ሲያነሳ ተሞክሮ አስታውሳለሁ። የግብርና ጽሕፈት ቤት ለምንድን ነው እኛ ወረዳ ላይ ችግኝ የማይፈላው? እኛ ወረዳ ላይ ችግኝ ቢፈላ በቅርብ ይተከላል፣ የመጽደቅ መመዘኛው ችግኞች አይሰባበሩም፣ የስራ ድዙ ይፈጠራል አላቸው። አሁን ግን ግፊቱ ሲበዛ ጨሮ በዛ መዛም ሲበዛ ሁለት ሳምንት አልሞላውም የችግኝ ቦታ ስጡን ብላችሁ ወረቀት ጣላችሁ። አሁንም ፕሬዘንት ሲደረግ በ2011 የተጨፈጨፈው እዚህ ወረዳ ላይ ነው ችግኝ የምናፈላው ለከርሞ ማለት ነው፣ በዚህ አመት አይተከልም ማለት ነው። ያችሁ ወረዳ ከጣላችሁ በኋላ እንኳን ተወያያችሁ ወይ በግብረ ኃይል ወሰናችሁ የችግኝ ቦታ አለ ወይ ብላችሁ አልጠየቃችሁ። በአንድም በሁለትም ተወያይተን ነበር። አሀ እንዲያው እነሱ ለማፍላቱን እውን መጠው እኛ ላይ ችግኝ አፍሎ እንጂ ቦታ አለ እያልን ነበር። እና አሁን እስኪ ከማርቆስ ከሞጣ መጦ እንዲያው 20% ሲጸድቃል እዚህ መጦ እዚህ ቢፈላ የወጣቱ የስራ እድል አይፈጠርም? ማህበረሰቡ ትርፉን ችግኝ ቢተከል ለዚህ ደን ኢንተርፕራይዝ የትረስት አይኖረው? ስለዚህ አሁንም የተጨፈጨፈው መልሶ ከመሸፈል አንጻር እኔ ትረስት የለኝም፣ አይተከልም። ምናልባትም ያልተቆረጠችዋን ጨፍጭፈን ቆርጠን እስከምንጭር ድረስ ነው የምናታልል እንጂ እኔ መልሶ ለማልበይ የሚል ትረስት የለኝም እንጂ እዚህ ቢፈላ ስንት የጎንዮሽ ጥቅም አለው? እንደተባለው የስራ እድል እዚያው ይፈጠራል። ማህበረሰቡ የግሉን ችግኝ ይተክላል ከትርፉ እዚሁ ወስደን በቅርብ እንተክላለን። የመጥረቅ እንትኑም ሀይ ይሆናል። ስለዚህ አካባቢ ነገራቸው ነበር። አሁንም ቶሎ ወደ ተግባር መግባት አልተቻለም። ለቀጣይም ቢሆን እኔ ተጠናክሮ ቢቀጥል የሚል ነገር ነው ያለኝ። በጣም የሚያሳዝን መሬት አይተናል። የሚያሳዝን የደን ጭፍጨፋ አይተናል። ከዚህ ጋር አሁን ያንን ምድረ በዳ እንዲሆን የፈቀድ በጋራ ነው የክልሉ ደን ኢንተርፕራይዝ አለ። እኛም እዚህ ቤት ያለ ሰውም ማህበረሰቡም እዛው የአካባቢው ማህበረሰብ መውሰድ ያለበትን ሊወስድ ይችላል። በበላይነት ግን በባለቤትነት እየመራው ያለ እናንተ ኢንተርፕራይዝ ስለሆነ እያንዳንዱን ክፍተት አይቶ እያንዳንዱ ክፍተት እየገመገመ ለባለድርሻ አካላት እየሰጠ ጥበቃዎችንም ቢሆን በየጊዜው እያገኘ እኛ መምራት ከቻል ማለት እኔ የመጀመሪያ መድረካችን ስለሆነ በአጋጣሚ እየተሳተፉ ያለ እኛ መምራት ያለብንን እኛ እንድንመራ ነው። ጀስት የሰላምና ደህንነት ጽህፈት ቤታችንም ሚሊሻ ጽህፈት ቤትም እኛም እንዳስተዳደር ማድረግ ያለብንን እስካሁን ያላደረግነው ካለ ከዚህ በኋላ ለማድረግ ዝግጁ ነን። ነገር ግን እኔ ቅድምም ያልተመቸኝ እየተንቀሳቀስን ባለበት ሰዓት ያልተመቸኝ ነገር ምንድን ነው? ለመሸፈን የምንሄድባቸው አጋጣሚዎች ነበሩ። ጥሩ ጥሩውን ለማሳየት እሱ መስተካከል ያለበት ሀገሪቱ ማለት አሁን እንዲያው እንደ ሀገር አናስብም ብንል እንኳን እንደ ክልል ካሰብ የጋራ ህዝብ ነው ያለ። በዚህ ልክ ካሰብ ያያችሁት ምድረ በዳ የሆነ ያደረግነው እኛ ማለት ነው። የእኛ አያቶች እና የእኛ አባቶች ይሄና ቆይተው ግን እኛ ስንደርስ እየጨፈጨፍ ዛሬ ስንንቀሳቀስ ዛሬ ብቻ አይደለም እንደ ለመስክም ለአንዳንድ ስራ ወደዛ በዛ መስመር ሰድ ሁሉ ይቆጨኛል። አንተ ኢንተርፕራይዝም ደን ኢንተርፕራይዝም በዛ ልክ ስሜት ውስጥ ገብቶ መልሶ ማልማት መቻል አለበት። ትንሽ ከቆረጠ ብዙ መትከል መቻል አለበት። የማይታሰበውን አሁን መልሶ ይተካል። በጣም ያረጀ ጉቶ መልሶ ይተካል። ምናየው ራሱ አያድግም። ስለዚህ እንዲህ አይነት ነገሮቹ መስተካከል ያለባቸው ጥሩ ነገር የተጀመረው ጥሩ ነገር ያደጉት አሁን ጽዶች ያደጉት ምናምን እሱ እንዳለ ሆኖ ነገር ግን በርካታ ችግር ያለበት መሬት ነው ያለን። በጣም በርካታ ሄክታር ምድረ በዳ ነው። አንዳንዱ ተሞክሮ ጥበቃ ስለማይካሄድለት እንስሳት ይገባሉ፣ ማህበረሰቡም እንዲህ ምናምን ያጠፋው ይችላል። እንስሳት በሰፊ ያጠፋሉ፣ እንክብካቤ የለውም።
ልክ ነው ባለቤት የለው እነ ተያለ አልመራ ነው ማርያዝ ነው በበላይነት ደግሞ ደን ኢንተርፕራይዝ ለመጠቀም ብቻ ነው ትፍረት ያለው እንጂ ለማልማት የሰጠው እንትን ከዛ አንጻር ስታነጻጽረው ከመጠቀም ማልማትና መጠቀም እንደስተረው በሰፊው እየተጠቀመን ያለ እንጂ ማልማት ላይ ብዙ ስራ እየሰራ አይደለም የሚል ሐሳብ ለመስጠት ነው። በወረደው ያለው ማህበረሰብ በሙሉ የተከለው ደን ስለሆነ የመንግስት ብቻ ሳይሆን የማህበረሰብ ጭምር ደን ነው። እንግዲህ ባዋጅ በህጋዊ ቆራጭ ተመድባችኋል። ደኑን ቆራጭ ተከያደ ቆራጭ ናችሁ። ስለዚህ የደን ቆራጮች ባቆራርጡ ላይ እንዴት ነው የምትቆርጡት? አንድ ሰው ሰራሽ ደን ነው የፈረንጅ ጽድና ባርዛፍ የባርዛፍ አይነቶች ናቸው የሚቆረጡ እንኳን ብለን ብንል ደኑ በሚቆረጥበት ሰዓት እዚያው ላይ ትልቅም ዛፍ ከመሆኑ የተነሳ በአጠቃላይ የሚወድቅበት ዛፉ የሚወድቅበት የተፈጥሮ ደኑን ምድረ በዳ የሚያደርግ ነው። ስለዚህ ያንን አጥሮ መልሶ አቀጠቀጠ ደን ሪፎረስቴሽን አድርግ ልንል አንችልም። ያጠፋውን ሁሉ መተካት መቻል አለብን። ያጠፋውን ደኑ ራሱ ያጠፋውን መመለስ አለብን ማለት ነው። ስለዚህ በዚህ ጉዳይ ቢሆን ሁለተኛ ባቆራረጥ ታይሚንግ ያስፈልጋል። አንድ የቆረጣችሁትን መልሳችሁ መትከላችሁ ማረጋገጥና በማህበረሰቡ ዘንድ ተቀባይነት ማግኘት አለባችሁ። እናንተም ቢሆን ለምሳሌ በኔ በኩል ተቀባይነት ይላችሁ በግለሰብ ደረጃ። ስለዚህ ባቆራርጡ ላይ ብዙሃ ህይወት የሚባሉት አሉ። መጀመሪያ ሰጥምታችኋል ወይ ምን አይነት ብዙሃን ህይወት አለ? ደን ውስጥ ምን አይነት እጽዋት አለ? በተፈጥሮ ደን የሚባሉት የማይገኙ ደኖች እዚያ ውስጥ ሊኖሩ ይችላሉ ወይ? የማይገኙ እንስሳት እዚህ ሊኖሩ ይችላሉ ወይ? አጥምታችኋል ወይ? ስለዚህ ታይሚንግ የሚያስፈልገው የተወሰነውን ቆርጦ ሽጦ የተወሰነውን አልምቶ የእነዛን እንስሳቶች ሽፍት ማድረግ አለባቸው። ለእነሱ ማዘን አለብን። እርስ በርስስ እኛ አማራ ስለሆነ እንተሳዘን ተው ችግር የለም እንዴት ለወሬ ነው። ስለዚህ ያቆራርጡ እንትን ታይሚንግን ጨምሮ ያቆራርጥ ሲስተሙን መስተካከል አለበት። አንዲት ቅንጣት ሳር የሚበጥስ መሆን የለበትም። በፈለገው አይነት ጭኖ ቆርጦ ይዞ መሄድ ይችላል። አለዚያ ግን ያንን አጥፍቶ ያንን የማያለማም ከሆነ ችግር አለ። መልሶ ማልማት ላይ ክፍተቱን ተወላጅ ነን በዘንዳለን አይናችን ጨፍን እንደምናል። ይሄን ታቃል። እኔ ለምሳሌ አይን ጨፍኝ ነው ማለት ላለማየት እንዴት የተተከለ ደን መልሶ አይለማም። ስለዚህ በዚያ መልኩ ቢሆን ነው ደን ኢንተርፕራይዝ እንዴት ለምን በምን አግባብ ቆርጦ ወስዶ ይሸጣል ሂደቱ ይታወቃል። መንግስት ለመንግስት ሲሸጥ፣ ተቋማት ለተቋማት ሲሸጡ፣ የሮያልቲ ያከፋፍሉ፣ የቀን ሰራተኛ የሚውልበት እንደዚህ ግልጽ የሆነ መመሪያ ሳለ ወይ? ሌላው የዘበኛ ደሞዝ እንዴ ቤት ሀገር ነው እንዴ አፈር ሲሆን 1000 ብር ምን ሊያረጋት ነው ወይ? ዝም ብለ ሲያደርስ ሄደ ደኑን ይየውማ ከቻልክ ሰርቀሽት ወይም ከብቶችን እዚያው አውለና ካልሆነ በቀር እንዴ በሞቴ እንዴ ያን ያለ ስንት ሚሊዮን እየተሸጠ እነዛ እንትኖች እነዛ ዘበኞች እዚያሽ ለባንድ 1000 ብር ተቀምጠው የሚውሉ ምን በወጣቸው? ስለዚህ ደሞዝን ብዛትን ሳይሆን ደሞዝን አሻሽሉ። በቋሚነት ተቆጣጣሪ ያለው በትክክል ማንሰራ ማናልሰራ መቼ እንዴት የሚለውን በኦርደር ይዞ የሚያሰራ ሰው ያስፈልጋል። ሰው ራሱ ያስፈልጋል። ደኑ ምድረ በዳ የሆነ ስለሆነ ማለት የችግኝ ጣቢያና መረጣ መጀመሪያውኑ እኔ የቴክኖሎጂ አስተማሪ ነኝ። ስለ ችግኝ ብዙም አላውቅም፣ ግን የሚገባኝ አካባቢው ለምዶ ማደግ አለበት። ችግኝ በራሱ እንዲጸድቅ በኋላም ከተተከለ በኋላ እንክብካቤ ያስፈልገዋል። እሱ ብቻ አይደለም፣ የስራ እድል ፈጠራው ላይ ከፍተኛ ማህበረሰቡ እኛን መልስን የተከል ነው እንዲህ የሚል ስነልቦናው መመለስ አለበት ማለት ነው። ስለዚህ በዚህ ጉዳይ እንትን ማለት አለበት። ሁለተኛ እስቲ ባለሙያ ይጋበዝ። ምድር የሚባሉ ቦታኒስት የሚባሉ ባለሙያዎች ይጋበዙ። ምን አይነት ኢንዲጂነስ ፕላንት እንዳለ እነሱ ሪሰርች ሰርተው ያሳዩ። የሌባ ጉዳይ ትልቁን ትተን ትንሹ ይኸው ምን ጊዜም ቢሆን ጦርነትን ደህን ነው የሚበላ ባለስልጣን እንዳይበላም ደህን ነው። አሁንም ደግሞ በእንትኑ ላይ ነው። ይስረቁ አይደለም፣ እኔ ይስረቁ እያልኩ አይደለም። በግልጽ ሮያልቲ ሳይከፍል እስከ 2 ሰዓት ቆሞ ቡና እንደሚጠጣ ቆሞ ጭኖ የሚሄድ መኪና እያየን ባይናችን፣ አንተ በአመት 600 ሺህ ሰው ይሰርቀናል ስትል በአንድ ቀን 600 ሺህ ብር ሰርቆ ሲሄድ የነበረ የሽያጭ ሲስተም ነው ሮያልቲ የማይከፍል ማለት ነው። ስለዚህ ትልቁን ሌባ ትተን ትንሹ ላይ አንጫን። ትንሹም ትልቁም ሌባ ነው፣ ሌባ ነው፣ መቆም አለበት።
ያሳምነኛል። ስለዚህ ከትልቁ ሌባ ብንጀምር ጥሩ ነው። ሌላው ቅርንጫፉ እንሰጣለን እንደዚህ እንደዚህ። ስሩ ለማን ሆኖ ቅርንጫፍ ትሰጡናላችሁ? በነገራችን ላይ እኮ የዚህ የደንበጫ ማህበረሰብ 90 ተማሪ አንድ ክላስ ላይ የሚማርበት 90 ተማሪ አንድ ክላስ ላይ ቆርቆሮ በቆርቆሮ በሚማርበት አገር ላይ እናንተ እንደው አንድ ህንጻ ገነቡስ ምን ችግር አለ? ስማችሁን ብታደርሱ ተጀምሮ የቆመ ሃይስኩል አለ፣ አፉን ከፍቶ የሚያይ ሆስፒታል አለ። ስለዚህ እንደዚህ ብታረጉ የሚል ነው። ደኑ ለማዕድን ተብሎ ተሽጧል ግማሹ ማለት ነው። ስለዚህ ያ ነገር እናንተ በላይ ቆረጣችሁት ከፍት አረጋችሁ ባለቱ በኩል ገባ። ስለዚህ ወደ ደኑ የደኑ ክልል ውስጥ እንዴት ኢንቨስትመንት ተፈቀደ? እናንተ ባለቤት ነኝ እንትላላችሁ። እሺ ባለቤት ሆናችሁ ወሰዳችሁት እንበል አሳልፋችሁ ሸጣችሁት። ስለዚህ ይሄንን የማዕድን ተብላችሁ ተብሎ የተሄደ ፋብሪካ ወይም የድንጋይ መፍጫ ምን ነው ከዛ ከደኑ ክልል ውስጥ የሚገባ ከሆነ አሁን ችግር አለ። በአጠቃላይ ሁልጊዜም እንደምላችሁ የአማራ ደን ኢንተርፕራይዝ የደን ጠላት በሚል ስያሜያችሁ ጠራችኋል። መልሳችሁ እስካላለማችሁ ድረስ መልሳችሁ እስካለሙ ደግሞ ልማታዊ የአማራ ደን ኢንተርፕራይዝ ያለመው ብዬ ስማችሁን ቀይራለሁ። ከመልሶ ማልማቱ ላይ ብነሳ እንደ አጠቃላይ ስናየው አሁን የሰቀለ ማርያም ደንን ህልውና ሊያስጠብቅ በሚችል መንገድ ህልውናው እየተጠበቀ ነው ወይ ብለን ስናነሳ በተወሰነ ደረጃ ቢሆን ክፍተት አለ በሚል ነው ባለፈው የሚገመገም ነው። ዛሬም የታዘብነው ከዚህ ቀደም ያየነው ማለት ነው የጠበቀ መላላት ነው። ምንም ይሁን ምን ኦልሞስት አሁን ላይ ኦልሞስት 6 ግጦች ማለት ነው ያለው የደን ጥበቃ በተመለከተ። አንደኛ ህገወጥ ደን ጨፍጫፊዎች አሉ፣ ሁለተኛ እንስሳት አሉ። ስለዚህ በዚህ ምክንያት አሁን ደኑ በተፈጥሮ የበቀሉ እጽዋቶች እንኳን እንዳያድጉና መልሰው ሪስታብሊሽ እንዲያድግ ቦታው እነዚህ ጉዳዮች ከፍተኛ ሁኔታ እንቅፋት ፈጥረዋል። ስለዚህ ጥበቃው ላይ ያለን ነገር ምናልባት ኢንተርፕራይዙን ገምግሞ ምን መሆን አለበት የሚለው ምናልባት ሶሉሽን አፈልጎ ከሆነ አይደለም። ህገወጥ የደን ጭፍጨፋውን በተመለከተ በተደጋጋሚ ጥያቄውን ለማቅረብ ሞክረናል፣ መቋቋም አልቻለም። ከዚያ ውጭ ስድ ግጦሽን በተመለከተ እኛም ስለ የምንታዘበው እንዲህ አጋጣሚ ከውጭ እናገኛለን እንጂ እዚህ መስመር ላይ እናገኛለን። ገረገንች እዚህ መንገዱ ላይ ደጋደሞት መስመር ላይ ሁሉም ከብት አለ። አሁንም ቢሆን ህልውናው አደጋ ላይ እንደሚደርስ ነው የምንታዘበው። ስለዚህ እሱ ሊስተካከል ነው። ምናልባት እንዴት እናስተካክላለን የሚለውን በቀጣይ መጣበታለሁኝ። በተጨማሪ ህገ ወጥ የደን ጭፍጨፋውን በተመለከተ እንደኛ ኢንተርፕራይዙ ዘግይቷል። ምናልባት ዘግይቷል ስል ለምሳሌ እኛ ቀደም ሲል ባደረግነው የመስክ ክትትል ቢያንስ የወረዳ ደን ግብረ ኃይሉ ተሰብስቦ የሰቀለ ማርያም ደን መራሱን ያስችለን፣ ከዚያ ውጭ ወረዳችን ላይ ያለ የደን ልማት ጥበቃና ቁጥጥርን በተመለከተ አይተን ሶሉሽን ማፈላለግ አለብን ብለን እኛ ገምግመናል። በዚያ ግምገማችን የታዘብናቸው ነጥቦች አሉ። የዚያን ግብረ መልስም ለቅርንጫፍ ጽህፈት ቤቱ አሳውቀናል። ምናልባት አንዳንድ ሀሳቦችን በመቀበል የተሻሻሉ ነገሮች አሉ። ከዚያ ውጭ አሁንም ግን መጠናከር ያለባቸው ምናልባት አሁን ያለው የሰው ኃይል ሰፊ ያለ ስለሆነ መስተካከል ያለባቸው ጉዳዮች አሉ። ያን ያህል የደን ህገ ወጥ የደን ጭፍጨፋ ሲካሄድ አትሊስት ምን እናድርግ ተብሎ ምናልባት ሰብሰባ አይደለም የተወሰነ ቅርብ ጊዜ ነው ወደዚህ ነው ስለ ይባሉ ተብሎ መወያየት መቻል ነበረ። ያ ጫፍ እስከሚደርስ ድረስ እናንተ ራሱ በባለቤትነት የምታስተዳድሩት እናንተ ናችሁ። ደኑ እዚህ ያለው ስቴክሆልደር ነው። ከዚያ ውጭ እንደ መንግስት ምናልባት ወረዳችን ላይ ያለ ሀብት ስለሆነ ይመለከተናል በሚል ነው እና እናንተ እንደዚህ እስከሚሆን ድረስ መጠበቅ መቻል ነበራችሁ። መልሶ ማልማቱ ላይ በሶስት መንገድ ነው ከፍዬ ማለት ነው። አንደኛ ቀደም ብለው እንዳላችሁት 2007 ዓመተ ምህረት አካባቢ የተጀመረ የአጠቃቀም እቅዱን ወደ ስራ ያስገባችሁት፣ ከዚያን ጀምሮ ብዙ ሰርፕራይዝ የሆኑ ቦታዎችም አሏችሁ። የምናያቸው ለምሳሌ ያደዳሉ አካባቢ እና ይሄ አዲስ ዘር እያላችሁት ከዚያ ውጭ ግራብዩ አካባቢ እናዚህ ከመልሶ ማልማት ውጭ ክፍት ቦታዎች ላይ የሚተከላቸዋቸው ቦታዎች አሉ። እነሱ መልካም ናቸው። በተመሳሳይ መንገድ ባለፈው ዓመት ተቆርጠው ወይም ደግሞ 2013-12 አካባቢ ተቆርጦ መጨረሻ አካባቢ ተቆርጠው በሚፈለገው ልቻለሟል። ስለዚህ እዚያ ላይ ዋና መነሻ አሁን የመስደቅ ደረጃቸው ደህና ነው፣ መልካም ነው። በቁጥር ደረጃ በየተከላ ጉድጓዱ ላይ አለ ችግር፣ ግን ተመልቷል በእንስሳ። ስለዚህ ያን ሶሉሽን መፈለግ መቻል ነበረበት። ስለዚህ እሱ አሁንም ቢሆን ትኩረት ሰጠን የምንሰራበት ኤሪያ ስለሆነ እዚያ ላይ ብናተኩር ነው። በተመሳሳይ መንገድ በዚህ ዓመት የተቆረጠ እንጨት አሁን በጣም ሰፊ ነው። ከዚህ ዓመት በፊት ሲቆረጥ ከነበረው በዚህ ዓመት የተቆረጠው በጣም ሰፊ ቦታ ነው። ስለዚህ ላይ በቃ ረብርብ ይጠይቃል። አንድም ቦታ ሳይቀር
ሲሆን ክፍት ቦታዎች ሊኖርም ካሉ አለዚያ ደግሞ ይሄ ክፍት ቦታ ቀደም ብሎ ባለፈው ማስተያየት ሰጠናል የቅድመ ዝግጅት ስራው ያተኩረን እንሰራለን ያን ከተከልን በኋላም ጥበቃው ላይ ሲሪየስ ይማል ሲሪየስ ሊከሰራ ነው አሁን ቢሆን ሰከለማ ያመልሱ እንደደግማል ይቻላል ከችግ ጋር ተያይዞ ባለፈው ማስተነዋል ኖርማል ያንንም ሪስፖንስ ሰጣችኋል ይመስለኛል ወይ ከእናንተ ኢኒሼቲቭ ይሁን አይሉኑ ችግ ጣቢያ ደንብ ጫላይ መቋቋም አለበት ብዙ ቦታ አለ የሰው ኃይል አለ ቦታ አለ ቴክኒካል የሚደግፍ ሙያተኛ ሴክተር አለ ስለዚህ እዚህ ችግ ጣቢያ መቋቋም መቻላለብኝ የሚል አስተያየት አለ ከዚህ ቀደም የመስራት መቻል ነበር ናርበች ስቅለ ማርያም ደንስፋት ከዚህ ቀደም ማቆ 700 ምናምን ሄክታር ነበር አሁን ላይ 530 ሄክታር ያለች ይመስለኛል ስለዚህ ይሄ ስፋቱ ናርበች የጂፒኤስ ኮርዲኔሽን እና የመጣ ስፋት ሊሆን ይችላል በደረሰ ለሚሰራው ማለት ነው ከዚያ ውጪ ግን ይሄን እንደን የዚህም ቦታ ለመሸፈል ሊሆን ይችላል አጠቃላይ ወረዳችን ላይ የችግኝ አቅርቦቱን ለማሻሻል እዚህ ብታደርጉልን መልካም ስራ ድን ፈጥራለን ግባታችን እናጉለብታለን ማለት ነው እና ከዚህ አንፃር እሱንም እዚህ ብታደርጉልን ለቀጣይ ማለት ነው መልካም የሚል ሐሳብ ስላለኝ ይሄን የሚመለከታቸው ስቴክሆልደሮች አሉ እንደ ግብርናና መሬት አስተዳደር ቦታ ተፈላልጎ ቢሰጣችሁና ለቀጣይ አመት አሁን ጀምራችሁ የቅድመ ዝግጅት ስራዎችን ሰርታችሁ ችግኝ ማፍለስ ስራው ቢካሄድ መልካም የሚል ሐሳብ ነው ያለኝ ወረጣውን በተመለከተ ከዚህ ቀደም አስተያየት ሰጠናል አንደኛ ለተደራጁ ወጣቶች ቢሆን በተመጣጣይ ዋጋ አንደኛ ኢንተርፕራይዝ እንዳይጎዳም ተደርጎ ወጣቶቹም እንዳይጎዱና ተጠቃሚ እንዲሆኑ ተደርጎ ለኢንተርፕራይዞቹ ከዚህ ቀደም እንዳደረጋችሁት እሱ በስፋት ቢሰራበት ከቀጠለ ማለት ነው ከዚያ ውጪ ግን ባለሀብት ላይ ምናልባት በተወሰነ ደረጃ ቢሆን ቀንሰን ወጣቱ ላይ ብናተኩ በጥቅሉ ግን ከዚህ አመት ላይ ያለ የቆረጣ ስራ ቢቆም ቴክኒካሊ እንደ ሙያተኛም ከዚያ ውጪም ባለፈው ግምገማችን ላይ እንዳየነው የዚህ አመት በጊዜውም ይሏል የቆረጣ ስራው ቢቆይ ነው በሚቀጥለው አመትም በተመሳሳይ መንገድ ገምግመን ችግር የለውም ህልውናው በዚህ መንገድ ከሄደ ከቀጠለ ሊጠበቅ ይችላል የሚል ግምገማ ውጤት ካለ ቢቀጥል መልካም ነው ከዚያ ውጪ ግን እንዲያው እኛም እንደ ሙያተኛም ይላው ማካል የተሻለ የደና ያዝ ስራ እየሰራን እንደሚል እስከሚታመንበት ድረስ ቆረጣው ለጊዜው ቢቆም ይሻላል የሚል ሐሳብ አለ ቅንጅት ተፋሳራችን ላይ በሁለት መንገድ ብንሰራ መልካም ነው ብያስባለሁ አንደኛ በደን መመሪያ ህጋዊ ኃላፊነት ያለበት የደን ጥበቃና ልማት ግብረ ኃይል አለ የወረዳው ሲቀጥል የቀበሌዎች አለ ስለዚህ የወረዳ ግብረ ኃይሉ ከዚህ ቀደም እንደሚያደርገው በተወሰነ ደረጃ ክፍተት የነበረበት ቢሆንም ለቀጣይ ብናጠናክር የወረዳ ግብረ ኃይሉ የሚያካትታቸው ሴክተሮች አሉ አብዛኛው ያለው ሴክተር ያካትታል ዋና አስተዳዳሪው ሰብሳቢ ነው ፍትህ አለበት ፖሊስ አለበት አሰድና ጸጥታ አለበት ቀደም ሲል በነበረው ስያሜ ማለት ነው ንግድ አለበት ወርማይ ንግድ ኢንዱስትሪኮልደር ሊሆን ይችላል ፋይናንስ አለበት ገቢዎች አሉበት ግብርና አለበት አካይ ጥበቃ አለበት መሬት አስተዳደር አለበት ስለዚህ የኃይል በየወሩ እየተሰበሰበ ከገመገመ ይሄን ህገወጥ ስራ ወይም ደግሞ ቻሌንጆች እናስቆማቸዋለን ስለዚህ በዚህ መንገድ ብንገመግም ይሄንን ግብረ ኃይል ፋንክሽናል ብናደርገው የሚል ሐሳብ አለኝ ዘበኞች ላይ እስቲ ቼክ ይደረግ ምናልባት ግምግማችሁ ያገኛችሁት ውጤት ካለ አይደለም ምናልባት ጥበቃ ላይ ዘበኞቹ ወይ ደሞዝ ማነስ ችግር ካለ ወይ ሌላም ችግር ካለ እሱ መፈተሽ አለበት ምንድነው የምናገዛቸው ዘበኞች ምናልባት ከሃያ በላይ ዘበኛ ያለ ይመስለኛል ስለዚህ መጠበቅ ይችላል ወይ የቁጥር ማነስ ከሆነ ቁጥር እንዲጨመር የደሞዝ ማነስ ነው ቁጥር ዘማ ካለ እሱ ላይ ያለው ግን መነጋገር አሳማኝ በሆነ መንገድ ከዚያ ውጪ ግን ዝም ብለን ጥበቃዎች አሉ ጥበቃዎች ማልሆነላችሁ ይያ ዝም ብለን ምን አይከሆነ ሌላ ችግር ስለሆነ እሱን በደንብ አርገን ብንፈትሽ የተሻለ ይሆናል የሚል ሐሳብ ነው ያለኝ ሰቀለ ማርያም ላይ ከሚሸጥ ደን የሚገኝ ሮያሊቲ የሚመለከተውን የመንግስት አካል ስራ የሚጠይቅ መሆን መቻል አለበት የመክፈል ኃላፊነት አለበት የሚገዛው አካል ግዴታ አለበት ስለዚህ ሽያጩ እናንተ ፈጽማችሁ ወደ ቆረጣ ከመግባቱ በፊት የሮያሊቲ ደረሰኝ ሲያሳይ ቢፈቀድላችሁ ስለዚህ ሮያሊቲ ደረሰኝ ሲያመጣ ቆረጣ ቢፈቀድለት መልካም የሚል ሐሳብ ስላለኝ ደኑ ጠፋ ደኑ ተጨፈጨፈ ሰንበሪ ቀበሌ ላይ ወንደሞ ሰቀለ ማርያም ላይ ከምን ሁላችንም በዚህ መድረክ የሚሰጠን ኃላፊነት ስንወጣ መስክን ብንሰራው እኔም እንዳከይጥ በቀራሲ ኃላፊነት አለብኝ ግብርና የራሱ ኃላፊነት አለበት የጸጥታ ኃይል የራሱ ኃላፊነት አለበት ሳንገፋፋ ችግሮችን ሶሉሽን ከመፈለጋ ሲያይዙ በየ ስራ ድርሻችን ብንሰራ
መልካም የሚል ሐሳብ አለ። ደኑን የኔ ነው የባለቤትነት ስሜት የሚለው ላይ ሚቀር ነገር አለ። አጋር መስሪያ ድርጅቶች የሚባሉት ትንሽ ሚቀር አለ። ሁሉም የኔ ነው ብለን አሁን ሁሉንም ወደነሱ መግፋት ሳይሆን ሁላችን ድርሰታውን በድርሰታችን መቀበል አለብን። አሁን ዳጠቃላይ ሁሌ ይገመገማል ይሄ ጉዳይ በየአመቱ በየመንፈቁ ምናምን አካይ ይገመገማል። ሲገመገም ግን ሁላችን አለን ከየሴክተሩ አለን ግን ተጭኖ በጋሬና በእንትን ሲሄድ ይሄ ህገ ወጥ ነው ብሎ ለመጠየቅ እንኳን የሚገባ ከፖሊስም ወይም ከማናቸውም አካል ከመሰለው ከወረዳም ከፖለቲካም አመራር የሚጠይቅ አካል አለ? የታውስትንስ በግ ወደ ወረዳ መጠንስ በድርድር ላይ ልጅው ተፈረክርከው የሚቀሩ ተለሳልሰው እና እዚህ ላይ የኛ አጋር መስሪያ ቤት ድርጅት እንዳጠቃላይ የወረዳው ሴክተር አጋር ድርጅትስ ምንድነው ቁመናው እጁ ያለበት? ዝም ብሎ ካመት ከወር ተገናይቶ እዚህ መገምገምና አገኘናትን ተካፍሎ መሄድ ሳይሆን የኔ ነው ብሎ የባለቤትነት ስሜት አለን ወይ ከላይ ስለታይ ተቀበለ ጀምሮ እስከ ወረዳ እስከ መጨረሻ እና ይሄም እኔ ግልጽ ነው የምነጋገር ተጭኖ የሚሄድ እኮ በፖሊሱ አካይ ነው ተጭኖ የሚሄድ እኮ በፖለቲካ አመራሩ በኩል ነው እኮ እኛማ ቀበሌ ግልጽ እንነጋገር ከተባለ እንደኛው ናችሁ ከሰራችሁማ ፍጹም ደኑ አይነካም ነበር። ግን እዚህ ወረዳ አሁን ፖሊስ እንዳላያል ተከናንቦ የሚሄድ እናንተስ የፖለቲካ አመራሮች ትክክል እንትጥላላችሁ? ግብርና ይባላል መሬት ይባላል ዛሬ ሁሉም አለ። ግን ወደ ተግባሩ ስንሄድ ተቆራርጦ የሚገባል ወይ? የኔ ነው ባለቤትነት ስሜት የሟሸሸ ነው እዚህ ጋር እና ደን ኢንተርፕራይዝ አካይ ደግሞ ስመጣ ያው ቀድም ቢባልም በተለያየ ጓዶች ምን ችግር አለ? ደኑን እንዴት እንቁረጠው? ማን ነው ደኑን እንቁረጥ ከሚል ደኑን እንዴት እናልማ? አሁን የሰቀለ ማርያም ደን መልሰና ገግ የሚል ነገር ጥያቄ ተነስተዋል። እንዴት እናልማው እንዴት እንቁረጠው ሳይ እንዴት እናልማው የሚል ተመቆረጡ በፊት መጣቀር ነበረበት። ስለዚህ ድክመት ክፍተቶች አሉ። ምሳሌ ቀድም እኮ ብዙ ነገር የተነገራለ ለማቀድ የሚቀራችሁ ነገር አለ። ከሌባ ቀድም ከወር በወር ውስጥ ከሌባ ምን እንደናገኛለን ያለ ወደ 54 ሺህ ብር ነው ያለ በአመት ሲባዛ ወደ ስንት? ግን አንድ ዘበኛ 3 ሺህ ብር ቢከፈለው 24 ሰዓት ይጠበቅ አይነካ። ለወረዳ ምንድነው ለወረዳ ግብር ነው ምንድነው ያላችሁ ወደ 7 ቢሊዮን ሚሊዮን ነው ያላችሁ አይደል? ይሄ ሁሉ ተመጣጣ ሆኖ ደኑ በባለቤትነት ቀጣይነት እንዲኖረው ግን ይሄን የሚጠጣም ስራ የመስራቱ ላይ ትንሽ ሐሳባችሁ ደካማ ነው። አባባ ወጌቴ በማየቴ ደስ ብሎኛል። ምክንያቱም ትላንት ደንበጫ ነው ዞኑ ሲመራ ደንበጫ እንደዚህ የሚያራግባት ቦታ አልነበረች። ሰቀለ ማርያም እውነቴን የአየር ንብረት ሙሉ ለሙሉ ቀይሮታል ደንበጫን ማለት ነው። ስለዚህ እንደዚህ ምታረግ ሰቀለ ማርያም ላይ ቁጭ ብለህ አቶ አዲሱ ሲያልብ ነበር ዛሬ ላይ። ትላንትና ግን ብርድ ነው የነበረው። ስለዚህ ምን ያህል የአየር ንብረቱን ሁኔታ እንደቀየረው ታሳቢ አድርጋችሁ ወደ ተግባር የሚገባበት ሁኔታ ማመቻቸት ካልተቻለ አደጋው በጣም ከዚህ የከፋ ነው። ደንበጫ ነገ ከነገ ወዲያ ዝናብ የምታገኘው ከዚህ ነው። ብዙ ጊዜ አይታችሁ ከሆነ ዝናባማን የሆኑ ነገሮች የሚመጡ ከሰቀለ ማርያም ከሰቀለ ማርያም ከመጣ ነው ሁሉንም ማህበረሰብ ያደረሰ ዝናብ የሚመጣ። አሁን ግን እየመጣ ያለው ከሌላ አቅጣጫ ነው። ስለዚህ እዚህ ሰቀለ ማርያም አካባቢ ላይ በጣም መሰረታዊ በሆነ መንገድ መሰራት የሚገባቸው በርካታ ስራዎች አሉ። እነሱ ቢሰሩ መልካም ነው ባይ ነኝ። እናንተ አትራፊ ተቋም ከሆናችሁ ነጋዴ ከሆናችሁ ደኑን ታጠፉታላችሁ እንጂ የምታለሙበት እድል በጣም ጠባብ ስለሆነ እናንተ ከአትራፊነት ወጣችሁ የስራ እድል ፈጠራው ላይ ትኩረት ካደረጋችሁ ለውጥ ይመጣል። ከዛ ባለፈ ህብረተሰቡን ባለቤት ከማድረግ አንጻር መሰረታዊ የሆነ ክፍተት አለባችሁ። ከዚህ በፊት እኮ ሲሰራው ደኑ ሲተከል በህዝብ ነው የተተከለው ቀደም ሲባል እንደነበረ። ከዚህ በፊት ዘበኛ ሳይኖር ህዝብ ነው ሲጠብቀው የነበረ ጠቀሜታውን ባለቤትነቱን ህዝቡ ስለወሰደ። አሁን ላይ ግን 24 ጥበቃ ያለ ህዝቡ የሚሰርቀዋል። ከዚህ በኋላ እስኪ የትኛው ማህበረሰብ ነው እዛ ላይ ችግኝ ትከል ብትለው ሊተክል የሚችለው? ስለዚህ እዛ አካባቢ ላይ በጣም መሰረታዊ የሆነ ችግሮች ስላሉ መስራት የሚቻልባቸው ሁኔታ ብትፈጥሩ መልካም ነው ባይ ነኝ። ጥበቃ ሰራተኞች በራሳቸው ከእንደዚህ አይነት ነገር የጸዱ አይደሉም። በተደጋጋሚ እየተገኛችሁ መገምገም፣ ሀሳብ መስጠት ያስፈልጋል። አንድ ሺህ ብር እንዴት ሆኖ ነው ሰው ሊቀይር የሚችለው? እንዴት ሆኖ ነው ስርቆትን ሊከላከል የሚቻለው በአንድ ሺህ ብር? ስለዚህ እዛ አካባቢ ላይ ስራ መስራት ከቻል እኛም እያገዝን ነው፣ እንደ ተቋም እናገዛለን። ወደፊትም የኢንተርፕራይዙ ሙያተኞች የሚያርፉበት ቢሮ የላቸውም፣ መረጃ የሚያስቀምጡበት ኦፊስ የላቸውም።
ደን እንዴት ይቆረጣል፣ ጥበቃ እንዴት ማኔጅ ያርጉ ብሎ ሰብሰው የሚያወያዩበት ኦፊስ የለም እዛ ደን ውስጥ። ስለዚህ በአጠቃላይ የሙያተኛ ምቹ ስነ ምህዳር የለም። ኢቭን ጥቆማ እንኳን ሊሰጣቸው የሚፈልግ ሰው ቢኖር በህብረተሰብ በኩል ላስተባብርላችሁ ላግዛችሁ የሚል ቅንና በጎ አመለካከት ያለው ህብረተሰብ ቢኖር የሚያገኝበት ቢሮ የለም። ስለዚህ የተዋጣለት አገልግሎት ለመስጠት መዋቅሩ ቢስተካከል፣ እዛ አካባቢ ምቹ የሆነ ኦፊስ ቢኖራቸው፣ እዛ ቁጭ ብሎ ጥበቃዎችንም ሌላውንም ስቴክሆልደርም ያወያዩበት ሁኔታ መኖር መቻል አለበት። እሱ ብቻ ሳይሆን በሙሉ ሰዓት የሚያገለግሉ አይደለም። ይሄ ባለመሆኑ በሙሉ ሰዓት አያገለግሉ፣ በሳምንት አንድ ቀን ኦር ሁለት ቀን ችግር ከፈጠረ ከገጠመ ብቻ ነው የሚሄዱት። ስለዚህ በእንዲህ አይነት አገልግሎት ከህብረተሰቡ ጋር ተቋሙ እየተራራቀ ስለሆነ ህብረተሰቡና ተቋሙን ለማገናኘት የሚያስችሉ ሙያተኞች ላይ ስራ ቢሰራ በጣም ጥሩ ነው የሚል ሀሳብ ስላለኝ ነው። ከህብረተሰቡ ጋር የሚኖረን ግንኙነት ላይ የፒአር ስራ በጣም ደካማ ነው። እናንተ ተቋም የፒአር ስራ ይሰራል። እናንተ እዚህ ጋር ያላችሁ የኢንተርፕራይዙ የስራ ኃላፊዎች እዛ ቀጠና ውስጥ ባሉ የህብረተሰብ ክፍሎች ላይ አወያየታችሁ፣ አግኝታችሁ፣ አሳምናችሁ አታውቁም። እና በስድስት ወር ከኛ ጋር በሚደረግ ኮሚኒኬሽን ዘሆል ይህን ኃላፊነት እዚህ ያለ የወረዳ ሰው ይወስዳል ብላችሁ የምታስቡ ይመስለኛል። እንደዛ ከሆነ የእናንተ ኢንተርፕራይዝ መኖር ለመቁረጥ ብቻ ይሆናል። ስለዚህ እንደ ባለቤት ስለሆናችሁ የሀብቱ እንደ ባለቤት በዛ በኩል በዛ በዙሪያው ያለውን በቀጠናው ያለውን የህብረተሰብ ክፍል ማወያየት፣ ማነጋገር፣ እምነት እንዲጣልበት ማድረግ በጣም ያስፈልጋል። እሱ አካባቢ ቢሰራበት በጣም ጥሩ ነው። የመጀመሪያው ከተሸጠው ደን ጋር በፕሎቱ ያልተካተተ ደን እየተቆርጠ ይጫናል። እኔ አሁን ባለሙያዎች 24 ሰዓት እዛ ስለማይውሉ ሲቆረጠ ያዩ ርክክብ ያደርጋሉ። የሆነ ቀን ርክክብ ካደረጉ በኋላ ተመልሰው ደን በጫናቸው፣ ገዢዎች ግን በዙሪያው ያለውን ደን በሙሉ አጥርግርገው ይጭናሉ ማለት ነው። እንዲህ አይነት ምልክቶች ከዚህ በፊት ገጥሞ ተስተውሏል። ማኔጅ የሚደረግበት መንገድ በጣም ደካማ ነው። ሲወጡ ቆጥረው መጫኛ መውጫ ሰጠው ለተሽከርካሪ አያስጭኑ። ስንት ሜትር ኩብ ተሸጠ፣ አንድ መኪና ምን ያክል ሜትር ኩብ ይጭናል፣ የጫነውና የገዛው ተመጣጣኝ ነው የሚለው መውጫ ተመዝግቦ አይስተናገድም። እንደፈለገ ነው ሌሊት እየወጣ ሌሊት እየጫነ የሚሄደው እና የደኑ ኢንተርፕራይዙንም እያከሰረ ህብረተሰቡንም እያከሰረ ጭምር ነው። እዛ አካባቢ በደንብ ብትመለከቱት በጣም ጥሩ ነው። ከህብረተሰቡ 10% ተመላሽ ጋር ተያይዞ ግን ባለቤቶቹ ያነሱት ቢሆንም እኔ ግን ሰው እንዲያምናችሁ የህብረተሰቡ ተወካይ ኮሚቴ እንዲኖር ብታደርጉ ምን አለበት? እኔ በመሰረቱ በመመሪያው እንዴት ይመለሳል፣ ከየትኛው ሀብት ከሰቀለ ማርያም ብቻ የሚሰበሰቡ ኢንቨስት የሚደረገው በተለየ አካውንት ይቀመጥ፣ ዘሆል በኢንተርፕራይዙ ያለው ሀብት እንዴት እንደምታስተናግዱት ግልጽ አይደለም። አሁን 10%ቱን ተመላሽ ለማግኘት የደን የዚኛው ሰቀለ ማርያም ሀብት ብቻ ለብቻው አካውንት ተፈጥሮለት ገቢና ወጪው ታውቆ የዛን 10% ነው ተመላሽ የምታደርጉት። አለበለዛ ደግሞ ግን በየቀበሌውም ጭምር እየቀረበ ስለነበረ አለበለዛ ግን ይሄን ግልጽ ሊያደርግ የሚችል የየቀበሌው ወኪል ኖሮት ያ ወኪል ይህን ያህል ጫራታ ወጥቷል፣ ይህን ያክል እኛ ሽጠናል፣ ይህን ያክል ገቢ አለን፣ ይህን ያክል ወጪ አለን የሚለውን ክሊር ካልሆነ በስተቀር በዳረጎት የሚሰጥ እየመሰለው በመብት የሚከለከል እየመሰለው ነው ህብረተሰቡ ወደ ስርቆ እየገባ ያለው። መጨረሻ ላይ መንሳት የምፈልገው ግን ህግ ከማስከበር አኳያ እዚህ ቤት ያለው ሰው ህግ ማስከበር አለበት። ስራ ህግ አስፈጻሚ ነው በአብዛኛው። ነገር ግን እናንተ በራሳችሁ ደረጃ ህግ ከማስከበር አኳያ የተቋሙን ይዞታ መብትና ጥቅም ፍላጎት ከማሟላት አኳያ ግን የሚታዩ ክፍተቶች አሉ። ደን የሚሰርቁትን የሚሆን ህግ ልቅግጦች የሚጠቀሙትን የሚሆን ከሳችሁ አስመስክራችሁ አስወስናችሁ አስቀጥታችሁ ትምህርት አስወስዳችሁ አታውቁም። ይሄን የሚሰርቅ እንደዚህ እናስቀጣለን፣ ይሄን ልቅቅጦች የሚያደርግ ይሄን ጉዳት ስለሚያመጣ እንዲህ አይነት እርምጃ እናስወስዳለን ብላችሁም ትምህርት አሰጡ ህግ ለማስከበር በራሱ እና ይህ በጣም መሰረታዊ ክፍተት ነው። የእኛ ሰው ከዚህ በፊት እኮ ያለምንም ድርጅት ህብረተሰቡ ራሱ ጠብቆት የኖረ ደን ነው። አሁን በተሻለ መንገድ ጥበቃ ሲኖረው በዚህ መንገድ የላላ ብለን ካሰብነው ተቋም ህግ አስጠባቂ አይደለም። ጥበቃዎች ከአንዴም ሁለቴ ችግር ገጥሟቸው ያውቃል። በመጠበቅ ደረጃ አካሉ የጎደለ ጥበቃ አለ። ምንም ሪስክ ቴክ አላደረጋችሁለትም። አሁን ያለው ጥበቃ ለምን ይሞትላችኋል? ለሙያ ለሰራተኞቻችሁ ጋርዳት ሴፍ ጋርዳት በጥበቃው ምክንያት በጥይት ያቆሰለ ሰው አለ 20 ምናምን ሺህ ብር ከኪሱን የከፈለው ግን ያን ያደረገው በግል ችግር አይደለም፣ ደን በመጠበቅ ነው። ህግ ሲከበርላችሁ በጥበቃዎቻችሁ ኩል ምቹ ሁኔታ ትፈጥሩ። ይሄን ካየነው አሁን በግንባር ላይ ያለው ጥበቃ ለ አንድ ዛፍ 2400 ብር እየተሸጠ ለ1300 ብር ለምንድን ነው ደም የሚገባው?
በመሰረቱ እዚህ ያላችሁ የድርጅት ሰራተኞች ሀይ ፔድ ናችሁ፣ ከፍተኛ ተከፋይ ናችሁ። ያንን አስቡትና የእኛና የእኛ አርሶ አደር ለምን ነው በአንድ ሺ ሶስት ስሌቨሪ ነው በጉልበት ደረጃ በመሰረቱ ጥበቃው ቱማች ስሌቨሪ ነው፣ ፍትሐዊ አይደለም። የተቋሙን እንትን ሞሮርለስ ስለሚታወቅ ብዬ ነው። ያ ባለበት ነባራዊ ሁኔታ ህግ ለማስከበር ደግሞ የአቅም መላላት አለ። በጣም ከፍተኛ የሆነ ህግ እንዲያውም እንደ ይዞታ እንደ ባለ መብት ጠበቃላችሁ ብላችሁናል ባለፈው። አዎ ጠበቃ ካላችሁ ሌላ ምን ይጠብቃል? ባለሙያው ላይ ችግር ሲገጥም የተቋሙን ሀብት የሚነጥቅ ነገር ሲመጣ መስጠበቅ አለበት። ግን በዛ በኩል ላይ እናንተ ሚና በጣም ደካማ ነው። ይሄ ቢስተካከል በሌሎች የተነሱን እኛም ብናስተካክል መልካም ነው።